ሰላም የኡቡንቱ ቤተሰቦች እንዴት ከረማችሁ? ማደጥ በፕሮግራማችን ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬው እንግዳዬ ዶክተር መለሰ ነው። ዶክተር መለሰ በጎንደር ዩኒቨርሲቲ በሕክምና ሳይንስ የመጀመሪያ ዲግሪውን አግኝቷል። ከጅማ ዩኒቨርሲቲ በፐብሊክ ሳይንስ ሁለተኛ ዲግሪውን ተቀብሏል። በተለያዩ የአሜሪካ ዩኒቨርሲቲዎች በተለያየ ስራ ዘርፍ አገልግሏል። አሁን በኮሎምቢያ ዩኒቨርሲቲ የኦሮሚያ ሪጅናል ፕሮግራም ክፍል ኃላፊ ሆኖ እያገለገለ ነው። ዛሬ ወደ ስቱዲዮአችን የጠራ ነው በ2013 ለአንባቢዎች ባቀረበው መጽሐፉ ምክንያት ነው። የታካሚው ማስታወሻ የሚል መጽሐፍ ለአንባቢያን አቅርቧል። ዛሬ በዚህ መጽሐፍ ዙሪያ እና ከመጽሐፉ ዙሪያ በተገኙ ሀሳቦች ላይ እንወያያለን። ዶክተር እንኳን ደህና መጣህ። እንኳን ደህና ቆየሽ። የታካሚው ማስታወሻ የሕክምና ልቦለድ ነው። በስነ ጽሁፍ መነጽር ስናየው ደግሞ የታሪክ ፍሰቱ፣ የገጸ ባህሪያት አሳሳሉ፣ የቋንቋ ውበቱ፣ ሴራው፣ መቼቱ፣ በአጠቃላይ ስነ ጽሁፋዊ ውበቱ ደከም ያለ ነው የሚል አስተያየት ተቀብያለሁ። ለምን ሀሳቡን በልቦለድ መልክ አሰፈርከው? ለምን ይልቦለድ አድርገህ አልጻፍከውም? ከስነ ጽሁፍ ጋር ያለ ቁርኝነትስ ምን ያህል ነው የሚል ከተመልካቾች ጠይቅልኝ ተብዬ ነበረ። እሺ፣ አመሰግናለሁ። በጣም ቆንጆ ጥያቄ ነው ልበል መቼ። ምንድነው እኔ አሁን የስነ ጽሁፍ ባለሙያ አይደለሁም። እንግዲህ ያው ብዙ አስተያየቶች ተቀብያለሁ። እንግዲህ አሁን በአመት ከምናምን መጽሐፉ በጣም ብዙ ኮፒ ተሸጧል መጽሐፉ እና እንግዲህ ቆንጆ ቆንጆ አስተያየቶች ደርሰውኛል። እውነቱን ለመናገር አንቺ ካልሻቸው አንግሎች ራሱ ባለሙያዎችም አይተውታል፣ ተደራሲያኖችም አስተያየት ሰጥተውኛል። በኢሜይልም ፌስቡክ ላይም ያው አይተሸዋል ብዬ ተስፋ አድርጋለሁ እና ብዙ ሰዎች ወደውታል። ነገር ግን እንግዲህ አሁን በስነ ጽሁፍ አንጻር ብቻ ካየሽው ውበቱ ምናምን ላይ ካተኮረን ያው አላማው ስነ ጽሁፍ አይደለም፣ አላማው ሕክምናው ነው ሀሳቡ። ምክንያቱም እኛ ስነ ጽሁፍ መጽሐፍ የሚጻፈው እኔ የሆነ ነገር ለሰዎች ለማድረስ ነው፣ ሀሳብ ለማድረስ ነው። ስነ ጽሁፍ ውበትን ለማሳየት አይደለም መጽሐፍ የሚጻፈው። ነገር ግን ስነ ጽሁፍ ይዘቱ በጣም ቆንጆ ቢሆን ጥሩ ነው። ነገር ግን አሁን ይሄ ሀሳብ እኛ ሀገር ላይ በጣም በስፋት እንደ ችግር አለ። ላይክ አካባቢሽ ማየት ትችያለሽ። የእኛ ህዝብ በጣም ተቸግረዋል። በጣም አብዛኛው ሰው ብስጩ ነው፣ ነጭናጫ ነው፣ ላይፍ ዴስቲኒ በጣም ይቸገራል። የሀሳብ ህመም እኛ ሀገር እጅግ በስፋት አለ። በጣም የሚያስጨንቅ ሁኔታ ብዙ ነገራችን የታመመው ሀሳባችን ስለታመመ ነው። ፖለቲካችን ስለታመመ ዝም ብሎ አልታመመም፣ ሀሳብ ስለታመመ ነው። ህክምናችን፣ ንግዳችን፣ ኤቭሪቲንግ የታመመው ሀሳብ ስለታመመ ነው። ስለዚህ እኔ ይሄ በህክምናው ሲታይ ኢትዮጵያ ውስጥ ከአምስት አንዱ ከሀሳብ ጋር በተያያዘ ህመም ደረጃ የደረሰው ነው። ከአምስት አንዱ የዚህ ችግር ተጠቂ ነው። ይህን ችግር እኔ እያየሁት እያወቅኩት ገና ለገና ስነ ጽሁፍ ተምሬ ልምጣ ወይ ስነ ጽሁፍ ባለሙያዎች ይጻፉት ብዬ ዝም ማለት አየለብኝም። ስለዚህ የጻፍኩበት አላማው ለዛ ነው። ስነ ጽሁፉ ላይ መቻል አለብኝ ከሚለው አንጻር ሳይሆን ዋናው አላማው ቬሪ ኢምፖርታንት ክሪቲካል እንደ ሀገር የታመመው ሀሳባችን ነው። ብዙ ሰው የሚያየው ማቴሪያል የታመመው ማቴሪያል ላይ የሚታየው እሱ ስለሆነ ማለት ነው። ስለዚህ የጻፍኩበት እሱ ነው አንደኛ። ሁለተኛ ስነ ጽሁፍ ሞክሬ አላውቅም። እውነቱን ለመናገር መጽሐፍ አነባለሁ፣ በጣም አነባለሁ። ስነ ጽሁፍ ታለንት አለኝ ብዬ አስቤ ሞክሬ አላውቅም፣ ወይም ፌስቡክ ላይ አልጽፍም። ነገር ግን የችግሩ በጣም አንገብጋቢነት አጠገብሽ የምታገኙ ሰው ሁላ እንትኑ ያው ይሄ ነገር በጣም አስጨናቂ ደረጃ እንደሆነ ጥናቶችም የሚያሳዩ ከአምስት አንድ ቀላል አይደለም። ያ መታከም ያለበት ነው። ከዛ በፊት ግን እዛ ላይ ያልደረሰው ደግሞ በጣም አስጊ ስለሆነ እንትን ብያለሁ። ለምን ደረቅ ሳይንስ አላደረግኩም? ደረቅ ሳይንሱ ኦልሬዲ አቬለብል ነው። ላይክ በቋንቋው እንግሊዝኛ ሊሆን ይችላል፣ በተለያዩ መጽሐፎች ሊኖሩ ይችላሉ። ሰዎች የሆነ ነገር እንዲያነቡት የራሳቸው አድርገው እንዲሆኑት በገጸ ባህሪ መሳል አለበት። ስለዚህ ያንን ያው ካለኝ ልምድ የስነ ጽሁፍ ባለሙያም ስላልሆንኩኝ በዛ አንጻር ገጸ ባህሪዎቹን ስዬ ግጭትን ፈጥሬ መቼትን ፈጥሬ ለመድረስ ሞክሬያለሁ። እንግዲህ አይኖዳታም በጣም ከሀሳብ ይልቅ ስነ ጽሁፍ በጣም የመሰጣቸው ሰዎች እንዳሉ አውቃለሁ። እነሱ ሰዎች ላይወዱት ይችላሉ። እኔ ግን በጣም የሀሳብ
እኛ ሀገር ላይ በጣም አሳሳ መሰራት አለበት ብዬ ነው ማለት ነው። ኤቭሪቲንግ እንደ ሀገር ይሄ ሁላ ክራይሲስ በእያንዳንዱ ሙያ ላይ በስነ ጽሁፉም ላይ ብቲ በክንናው በፖለቲካው በንግዱም ችግር አለ። የሐሳብ ህመም ስለላለብን ነው። ስለዚህ ያንን somehow ባለች የመጀመሪያውን ጥባስቀምጫለው ሌሎች ደግሞ ይሄንን አንብበው የተሻለ ማድረግ ይተበቀባቸዋል። ግን ብዙ ሰዎች በጣም ብዙ ነው የሚደውልልኝ፣ በጣም ብዙ ሰው ፌስቡክ ላይ ይጽፋል። እኔ እንግዲህ ምንም እዚ ቶፒክ ላይ በሌል እንደሌለ ሰው በአንድ አመት አራተኛ ኮፒ መታተም በጣም ለኔ በጣም ቢግ አቺቭመንት ነው። እኔ አልስከኔ ውጣብኝ ይጻፍኩት። ግን የተቀባይነቱ ምላሹ ግን ከጠበቁት በላይ ነው። ግን አሁን አንቺ ካልሻቸው ለምሳሌ ግጥም ቋንቋ ላይ ውበት ለሚያደርጉ ሰዎች ያው እነሱ ደግሞ ሌላ እንትን አላቸው ኦፕሽን አላቸው ማለት ያንን ፈልገው። እኔ ግን ሐሳቡን ለሚፈልጉት ህይወታቸው በጣም ብዙ የተቀየረ ፔጁ ላይ ደስ ኮሜንቶቹን ማየት ይቻላል ማለት ነው። መልካም። የመጽሐፉ መግቢያ ላይ መታሰቢያነቱ እንግዲህ መጽሐፍ መታሰቢያነቱ ታመው እንደ ታመሙ ለማያውቁ ቤተሰብም ሆነ ማህበረሰብ ሊረዳቸውና ሊያግዛቸው ላልቻለ በማህበራዊ ህይወታቸውም ሆነ በስራቸው ባላቸው አቅምና ተሰጥኦ ልክ ህይወታቸው መምራት ላልቻሉ ለራሳቸውም ሆነ ለሀገራቸው የተሻለ ውጤታማና ምርታማ መሆን እየቻሉ ህመም አልባ በሽታ የህይወት መሰናክል ለሆነባቸው ሁሉ ይሁንልኝ ይላል። ይህንን ሐሳብ ይዘን የመጽሐፉን ይዘት ስናይ ግን ስለ አእምሮ ህመም ስድር ባለበኩ መረጃ ያገኘ ነው የመጽሐፉ የመጨረሻ ክፍል ላይ ነው። በርግጥ በገጸ ባሪያቶቹ በኩል የምናያቸው ወይም የምንጠረጥራቸው ነገሮች አሉ። ለምሳሌ ሃኒን ስናስብ ስለ ድባቴ ህመም ልንጠረጥር ያረጋናል። በመጽሐፉ የመጨረሻ ክፍል ላይ ደግሞ የድባቴ ምልክትም እናይባታለን ነው ለነደብደም እንትባንለም። ዋና ገጸ ባሪው ያቤስ ልክ ያልሆነ ነገር እንዳለው እንገነዘባለን። ግን ይሄ መረጃ ምናገኘው የመጽሐፉ የመጨረሻ ክፍል ላይ ነው አይደለ? ባይፖላር ዲስኦርደር ህመምተኛ እንደሆነ ስለ አእምሮ ህመም የሚያወራ መጽሐፍ ሆኖ መታሰቢያነቱም ደግሞ ለነዚህ ሰዎች ያደረገ መጽሐፍ ሆኖ ግን መረጃዎቹ ተጠናክሮ የቀረቡበት የመጽሐፉ ክፍል አላነሰም ወይ? እንግዲህ ሳራ አይ ቲንክ መጽሐፉን የተረዳሽበት መነጽር ይመስለኛል። ማለት አሁን ቀደም እንዳልኩሽ ነው ሲጀመር ሙሉ ለሙሉ መጽሐፉ የሚያወራው ማለት ነው መልሰሽ ብታዩ ያቤዝ ሐሳቦቹ ሁሉ ይታመሙ ናቸው። አሁን ያቤዝ የሚመስሉ በጣም ብዙ ሰዎች አሉ። አሁን በጣም ነባራዊ በሆነ ነገር ብነግርሽ አንድ ሰው እንደ የሐሳብ ችግር ወይ ደግሞ ህመም አልባ በሽታ አሙት ክሊኒክ መጥቶ አንተን አሙሃል ህመም አልባ በሽታ ታማል ወይ ደግሞ ዲፕሬሽን አለብህ ብትይው አይቀበልም። ይሄ ከልምዴ ነው የምነግርህ። ለምሳሌ በጣም ብዙ ሰዎች የሚመጡት ዲፕሬሽን ያላቸው ሴቶች ከሆኑ የጀርባ ህመም፣ ጡንቻቸው መዛል፣ መርከም፣ እንቅልፍ ማጣት ነው። ስለዚህ አሁን የሚመጡት ጀርባዬን አሞኛል ብሎ ነው። 3 4 ጊዜ በክሊኒክ ሄዳ ኩላሊት ተብላ ትታከማለች። አይ አንቺ ህመምሽ ዲፕሬሽን ነው ብትያት አትቀበልሽም። ምክንያቱም እኛ ሀገር ግንዛቤ የለም። አይ ይሄ ነገር አሁን በቀጥታ ዲፕሬሽን ምልክቶቹ እንደዚህ እንደዚህ ነው ብቲ ላይፍ ላይ ያለው ሪፐርከሽን ሰው ካልገባው አይቀበልሽም። ይሄን አዌርነስ መቀበል ነው። ለምሳሌ ያቤዝን እስከረጅም ጊዜ ሳስቴጂዮን እብድ ምንም ማይረባ ከንቱ የሆነ ሰው አርግሽ ትከታዩለሽ እንደታመማት አጠራጥሪም ብዙ ሰው አይጠራጥርም። እሱ ነው የፈለግነው ያቤዝ ታሙን እንደዚህ የሚያደርጋችሁ አንደኛ ኢምፐርሰን። በዚህ ምክንያት በጣም ብዙ ሰው ይሄንን አንብቦ ህክምና ያገኘ ሰው አለ፣ የደወለልኝ ሰው አለ፣ የመጣ ሰው አለ። አላማው ነው እንጂ የህክምና ነው ልጅ እኮ ዛሬ በጣም አክሰ ኤኒ ነው ልጅ አክሰሰብል ነው። አሁን ጎግል አርገሽ ዲፕሬሽን ምንድነው ብትይ ትቀበያለሽ። ግን ዴይ ቱ ዴይ እንዴት አፌክት እንደሚያደርግሽ ማለት የያቤዝ ዲሲዥን እንዴት ፑሪ ዲሳይድድ ሆኖ ስንት ጊዜ ክራይሲስ ጡ እንደገባ ነፍሱንም ሊያጣ እንደነበረ ግን ስታቂ ቆም ብለሽ ይሄ ነገር ህክምና ወይ ያቤዛው መጀመሪያ እኮ ህክምና ያስፈልጋል ብታይ ይቀበልሽም አይደል? ግን ያቤዝ ሄዱ መስመር ዛ መስመር ላይ ሆነሽ አንቺ ሐኪም ቤት ሄድሽ ነገገን የሆነ ሰው ቢልሽ ሰምሃው ቆም ብለሽ ትደነግጫለሽ። ስለዚህ ገና ለገና እንደ ያቤዝ ሱሳይድ ፈጥም ብዙ ነፍስ ወይ ደግሞ ብዙ ክራይሲስ ከገባሽ መሆን የለበትም ነው። ስለዚህ አሁን ያን ብቻ ብታስቀምጪው ለኔ ህይወት የለውም
እውቀት ህይወት ሲኖረው ሳይንስ ያርግዛት ሲወይ ኪነ ጥበብ ስነ ጽሁፍ የሚያስፈልግበት ዋናው ዓላማው እኮ ምትመክሪው ምክር ምታስተላልፊው እውቀት ህይወት ባለው መልኩ ለመስጠት ነው። አረ ገጻ ባህሪ የምትሰዩ ህይወት ለመስጠት ነው እንጂ አሁን በቀጥታ መጀመሪያውኑ እንደዛብር አንደኛ አሰልቺ ነው ስነ ጽሁፋዊም አይሆንም። ሁለተኛ አሁን ያቤዝ የዲፕሬሽን ምልክት ላይ ነው ብላን ብቲ ሳይንስ አይሰጥም ሳስፔንስም አይኖርም ሰዎች ሊያነቡት አይችሉም። ከእንደገና ከራሳቸው ጋር በጣም ብዙ ሰዎች ላይክ እሱን መስላሉ የሚሉ አሉ። ሃኒን መስላሉ የሚል ሰው አለ። እንደ ኤፍሬም የሆነ ሰው አለ። እዚህ ጋር ቆም ብለሽ በጣም ቬሪ ሰብትል ነው ዳትስ ዋይ ቶፒኩ አሁን አንቺ ስለ እንትን ያለው እንትን መጨረሻው ፔጅ ነው ያልሽው ለምንድነው ሰብትል ስለሆነ አይታይም። ዳትስ ዋይ ብዙ ሰው አሁን ለምሳሌ ብዙ ሰውኛ ሀገር እንግዲህ የሚታከም ሰው የለም። አንድ አማኑኤል ሆስፒታል ነው ያለው ማለት በአሁን ሁለተኛ የተሰራ ይሄ የሚያሳየው ችግሩ የለም ማለት ችግሩ ከአምስት አንዱ ቀደም እንዳልኩሽ ነገር ግን ሰብትል ነው ላይክ አብዛኛው ሰው እንደዛ ብትይ ሊጣላሽ ነው የሚችለው ምክንያቱም አዌርነሱ የለም። ሁለተኛ ህመም ራሱ ላለት ነው ህመም ማለትኛ ሀገር ፊዚካል ህልነስ ነው። ለምሳሌ ጨጓራሽን ሲያምስ እግር ሲያነክስ ነው ህመም የሚባል ቀደም እንዳልኩሽ ወገቤን አመመኝ ነው እንጂ ብትለው አእምሮ ብዙ ሰው አክሴፕት አያደርገውም። ስለዚህ ያን በስስ ቀስ እያልሽ በስሱ ይሄ በሽታ ነው ስቲ እንዲቀበሉ ከማሰብ ነው እንጂ ድርቅብል እውነቱን ለመናገር ሰው አያነበውም። እውነቱን ለመናገር ከእኔ መጽሐፍ በኋላ በጣም ብዙ ሰዎች እየተነጋገሩ ነው ስለ አእምሮ ህመም ስለ እቹ ራሱ በደንብ ሮቴት እያደረገ ነው ሶሻል ሚዲያ ላይ ማለት ነው። ስለዚህ እኔ ይሄኛው የተሻለ አዋጭ ትኩረት ይስባል ብዬ ነው። ድርቅ ባለ ደግሞ ይቻላል ሚል ካለ ነው መሞከር ይችላል። መልካም። ገጽ 46 ላይ ስለተነሳው አንድ ሀሳብ ላንሳና ጥያቄን ልሰንዝር። ኤፍሬም ከስራ ተባሮ ያቤዝ የሚያነሳው ሀሳብ ነው። በእርግጥ የታመመ አእምሮ እንደታመመ ያውቃል ይላል። ላይክ ቅድም እንዳልከው እግራችንን ቢያመን ወይም አንድ የሰውነት ክፍላችንን ቢያመን እንዳመመን እናውቀዋለን፣ ግን አእምሯችን ሲታመም ያውቀዋል ወይ? ጥያቄው ተነስቶ ግን ወደ ሌሎች ዝርዝር ሀሳቦች ነው እንጂ የገባው መልሶ አልተመለሰም። አእምሯችን ሲታመም እንደታመመ ያውቃል ወይ? እዛው ጋር ለመመለስ ተሞክሯል። በእርግጥ ካወቀ ምኑን ስታመመ የሚልም አለ። ቀጥል ወዲያው ምንድን መሰለሽ፣ አሁን ብዙ የዓለም ጤና ድርጅትን ጨምሮ ጤና ጤንነት ማለት የሚለውን ዲፋይን ሲያደርገው ኢትስ ኖት ኤኒር አብሰንስ ኦፍ ዲዚዝ ኤንድ ዲሲቢሊቲ ማለት በሽታ ወይም የአካል መጉደል ሲኖር አይደለም። በሽታ ምን መኖር አለበት? ኮምፕሌት ፊዚካል፣ ሜንታል፣ ሶሻል ኤንድ አንዳንዶቹ ስፒሪቹዋል ዌል ቢንግ ይጨምሩበታል። አሁን እኛ ሀገር ፊዚካል ዲዚዝ እና ዲሲቢሊቲ ከሌለ ብዙ ጊዜ እንደ በሽታ አይደለም። ኢቨን ህመም አልባ አካል ነው ምኑም በሽታ ነው የሚልም ጥያቄዎች ተነስተዋል። ሲጀመር ያሉት ቅድም እንዳልኩት በሽታ የሚጀምረው ከሀሳብ ነው። ላይክ አፍተር ኦል ብዙ ነገር ከሀሳብ ነው የሚጀምረው። ለምሳሌ መጀመሪያ ሀሳቦች ይጣመማሉ፣ ፍርሃት ይመጣል። ለምሳሌ ፓራኖይድ ሲሆኑ ወይ ዲፕሬሽን ሲሆን መፍራት ነው የሚጀምረው። አክሲስ ነው የሀሳብ አክሲስ ነው የሚቀየረው። የፍርሃት አክሲስ ላይ ስፌር ላይ ስትሆኝ እያንዳንዱ በፍርሃት ትራንስሌት ተደርጎ ነው የሚመጣልሽ። ለምሳሌ ቢያመኝስ ብለሽ ታስቢያለሽ፣ ባጣስ የሚል ሀሳብ ይመጣል፣ ብገለበጥስ ምና ሀሳቦቹ ራሱ የፍርሃት ነው የሚሆኑት። ከዛ በኋላ የሚገርምሽ ፓርት እነዛ ነገሮች ተመልሰው ይመጣሉ። ምክንያቱም ስታስቢ ራሱ እነዛን ሀሳቡ አትራክት ታደርጊያቸዋለች። ሁለተኛ እንደዚህ አይነት ሰዎች ራሳቸው ከአንቺ ጋር ይመጣሉ፣ ይገናኛሉ። ምክንያቱም ፌር ነው። ሀሳብ በተደጋገመ ቁጥር ፊዚካል ሆኖ ይመጣል፣ በአካል ይመጣል ይችላል ማለት ነው። ስለዚህ ማለት ነው አሁን ሀሳብ ራሱ ከታመመ ሊለይ አይችልም። ለምን አይችልም መሰለሽ? ራሱ እዛ ስፌር ላይ ይሄዳል። ለምሳሌ እዚህ አገር ላይ የኑሮ ችግር የለም ብቲ ችግር ያላቸው ሰዎች ይመጡልሻል። ስለ ችግር እያሰብሽ ስለሆነች ችግሮች ያላቸው ሰዎች ይሽከረከራሉ። ከዛ ኮንፊርም ያደርጉሻል፣ ይኸው እከሌም እኮ አለ፣ እከሌም አለ፣ እከሌም አለ ስለሚል ያ ወደ ፊዚካል እንትን ትራንስሌት ያደርግልሻል። ስለዚህ ያ አእምሮሽ መመለስ አይችልም፣ እዛ ውስጥ ነው ያለው። ከዛ አንድ ነገር ለማየት ራቅ ብለሽ ማየት አለብሻል። አጠገቡ ላይ ከሆንሽ አይታይሽም አይደል? የሚነበብም ሆነ ምንም በጣም በቀረብሽ ቁጥር አት ውስጡ ነሽ አንቺ ያለሽ። የሆነን ችግር ለማየት ከራ ችግር ወጥተሽ ማየት አለብሽ። የሀሳብሽ አክሲስ እራሱ ማለት ነው በሽታ ላይ ከሆነ በሽታውን ላይ አይችልም። ስለዚህ መጀመሪያ እዛ ችግር ላይ ያሉ ሰዎች ሊያዩት አይችሉም። ከዛ መራቅ አለባቸው፣ በድፍረት መመንጨቅ መውጣት አለባቸው።
ያን ሳይው ማየት ይችላል ሌላም ነገር እንዳለ ማለት ስለዚህ it's so difficult ይችላል አይችልም ይለውን ባልመለስልሽ very difficult ነው የሚቻልበት ሲቹዌሽን አለ ግን በጣም ከባድ ነው አንድ ሰው የአምሮ ችግር ካለበት ምክንያት የሚያስበው ራሱ ያኛው አምሮ ነው ሌላ አምሮ አይደለም ከዛ አምሮ ይወጣ ካልሆነ ማየት አይችልም ማለት መልካም ስለ አምሮ ህመመንሲዎች ደግሞ እንነጋገር የተለያዩ የአምሮ ህመመንሲዎች ቀመጣሉ ትራውማ ይሄ በልጅነት ያሳለፉት መጥፎ ነገር ከወስባዊ ጥቃት ጋር ክሮኒክ ዲዚዝ እንደ ዲያቤቲክ እንደ ካንሰር የአምሮ ኬሚካሎች አለመመጣጠን የዶፓሚን የሴሮቶኒን እንዲሁም ደግሞ በዘርም ደግሞ ለአምሮ ህመም መንስኤዎች ናቸው የሚባሉ ነገሮች አሉ። እስኪ አንተ ሙያ ውስጥ እንዳለ ሰው ጠቅለል ባለ መልኩ ለአምሮ ህመም መንስኤዎች የምንላቸው ነገሮች ምን ምንድን ናቸው? መንስኤዎች እኔ መንስኤዎች አው መጻፍ ላይ ላስቀምጥ ሞክራለሁ ላይክ አብዛኞቹ ክሮኒክ ዲዚዝ ኮዛቸው ዌል ዲፋይንድ አይደለም ክሮኒክልስ ላይክ ሃይፐርቴንሽን ዳያቤቲስ ሜሊተስ አሁን ፕሪሲፒቴቲንግ ፋክተሮች አሉ። ፕሪሲፒቴቲንግ ፋክተር ምን ማለት ነው? የሆነ ችግር ሊኖር ቢችል ለምሳሌ ልብ በሽታ ያለበት ሰው በጣም ከባድ ስራ ቢሰራ ልቡ እየደከመ ነበር ልቡ ሙሉ ለሙሉ ከጥቅም ውጪ እንዲያደርግ ያደርገዋል። ስለዚህ ፕሪሲፒቴቲንግ ፋክተር፣ ፕሪዲስፖዚንግ ፋክተር እና የሚባሉ ነገሮች አሉ። የሚያጋልጡ መጨረሻ ላይ ደግሞ ወደ ችግሩ የሚወስዱ ችግሮች አሉ። ስለዚህ የአምሮ ችግር ሊትራሊ ይሄ ነው ኮዛው። ለምሳሌ እንደ ባክቴሪያ ዲቴክት አድርገሻል። ለምሳሌ ማሌሪያ ብቲ ፓራሳይት ሆነው ተተሽ ይሄ ነው፣ ቲቪ ብቲ ይሄ ነው ብለሽ ታገኝለታለሽ። አሁን ቀደም ለተራሽው ትሮማ በልጅነት የነበረ የማህበረሰብ ተጽዕኖ ሌሎች መሞች ነው ልጠቅስ ትችያለሽ፣ ግን ስፔሲፊካሊ ይሄ ነው ግን ልትያትች። ለኔ እንግዲህ ካልቻቸው በዘለላ ማለት ነው የኔ ብዙ ፋክተሮች አሉ ብዬ አስባለሁ። በተጨማሪም ስፒሪቹዋል ፋክተር አለ ብዬ አስባለሁ። ብዙ ሰው ቀደም እንዳልኩት ዲፊኒሽኑ ላይ ራሱ ፊዚካል፣ ሜንታል፣ ሳይኮሎጂካል ኤንድ ስፒሪቹዋል ፋክተር አለ ተጨማሪ ማለት ነው። ስለዚህ አንድ ሰው አድሬስ ማድረግ አለ ቶቱን አድሬስ ካላደረገ ቶቱ የሰው ልጅ ለምንድን ነው የተፈጠረው፣ ምንድነው ፐርፐዙ፣ ምንድነው የሚያደርገው ነገር ካልመለሰው ያ ቶት ለአስተሳሰብ መዛነፍ ያመጣል፣ ፊር ያመጣበታል። ለምሳሌ የፊር ቶቶችን በተደጋጋሚ የምታስቢ ከሆነ አሁን ቀደም ለምሳሌ በልጅነት አደጋ ሲደርስ ከባድ አደጋ ሲደርስ ሜንታል ፕሮብሌም ሊያመጣ ይችላል ብለሽኛል አይደል? ይሄ ምንድነው ለምንድነው የመጣው አደጋው ምን አገናኘው? ሌሎች እኮ አደጋ የሚደርስባቸው የመጣባቸው ለምሳሌ እኩል አደጋ ደርሶባቸው አንድ ቤተሰብ ላይ አንዱ ይታመማል አንዱ አይታመም። ለምን ኮዙ አደጋው ቢሆን ወር ሁሉም ሰው ነበር አይደለም ሊያዝ የሚገባው? ስፔሲፊካሊ ኮዙ ሷር እሱ ፕሪሲፒቴት የሚያደርገው ፋክተር ነው። ግን ኢትስ ቶት አሁን ለምሳሌ አንድ ሰው በጣም በልጅነት ተደፍራ በጣም በብዙዎች የምትደፈርና ያ ፍርሃት ቶት እዛው እስከቀረ ጭንቅላቷ የሚመጣውን ኢንሲደንት ሁላ በፊል ትራንስሌት ያደርገዋል። እንዴት ልበልሽ መሰለሽ፣ አሁን ለምሳሌ እዚህ ጨለማ ውስጥ ሲገባ አንድ ሰው እዚህ ክፍል ሲገባ ፊራ ሐሳብ ይመጣለታል። እዚህ ብትደፈርስ ይለዋል፣ ብትዘረፍስ ይለዋል፣ ማታቃሰው ናት እንዴት ተከትላት ትመጣለ ይልሻል። ቶት ነው በሽታው፣ ቶት ያኛው ምክንያት ነው፣ ከዚህ በፊት የደረሰበት አደጋ ምክንያት ነው። ከዛ በኋላ ግን ጭንቅላቱ ከዛ ጋር ያነካካ የፊራ ሐሳቦች ነው ይመጣለታል። ከዛ መሸሽ አይችልም። በጣም የሚገርመው ግን እነዛ የፊር ብቻ ቶቶች ለምን ይመጣሉ ሚለው ነው ምክንያቱ ለኔ። ይወሻ ለምሳሌ እኔ በህይወት ዘመኔ ጥሩ ነገር ገጥሞኝ ያውቃል፣ መጥፎ ነገር ገጥሞኝ ያውቃል፣ ደስ የሚል ገጥሞኝ ያውቃል፣ የሚያበሳጭ ገጥሞኝ ያውቃል። አንድ ሰው ስቴት ኦፍ ማይንዱ ይሄ እንግዲህ ለኔ ሜንታል ሄልዝ ስቴት ኦፍ ማይንድ ብዬ ነው የምወስደው። ስቴት ኦፍ ማይንድስ ለምሳሌ ከዛሬ ጀምሮ ፊል ሐሳቦችን ያመጡብሻል። ለምሳሌ ካለቀይ ጋር ብጣላ ብሉ ያመጣብሻል። ከዛ ጋር ስትውጪ ደግሞ የሆነ ሰው ቢዘርፈኝ ከዛ ሰዎች ያደሙብሽ ይመስልሻል። ከዛ ምትከስሪ ይመስልሻል። ከዛ አቅም እንደሌለሽ ነው የሚሰማሽ። የሚመጡት ሐሳቦች ሁላ ፊር ያዘኑ ናቸው። ያኔ ዲፕሬሽን ውስጥ ትገቢያለሽ። ስለዚህ ምን መሰለሽ፣ ዋናው አክሲሱ ፊር አክሲስ ላይ ስላለሽ ነው እንጂ አሁን ለምሳሌ ከዛ በፊት ሰክሰስፉል ሆነሽበት የትም ቦታ ሄደሽ ሰክሰስፉል ሆነሽበት ሐሳብ አይመጣም። ግን ለምን አይመጣም የሚለው አድሬስ አይደረግም በየትኛውም ሳይንስ። አንቺ ሁሉም ሐሳብ አለሽ፣ ሰክሰስፉል ሆነሽ ታውቂያለሽ፣ ወድቀሽ ታውቂያለሽ፣ ተነስተሽ ታውቂያለሽ፣ ታመሽ ታውቂያለሽ፣ ድነሽ ታውቂያለሽ። እዛ ስቴት ኦፍ ማይንድ ላይ ስትሆኚ ግን እያንዳንዱ ጭንቅላትሽ የሚያመጣው የውድቀትሽን ሐሳብ ብቻ ነው። አታቆሚው፣ አትችይም።
መታከም አለብሽ ያንን ለምን ሁሉ ማሳብ እንዲመጣልሽ ስለዚህ ያ ሰውዬ ህይወት ጨለማት ሆነ አስፈሪ ሆነበታል ዋዝ ሚኒንጉ ምንድነው ይላል እሱ ትክክል ነው ስፌሮ ላንቺ ይሄው አንድ መስራ ቤት አለቃችን እኮ ምንም አላረገም ጥሩ ነገር እየተቆጣው እኮ ለስራው ብሎ ልትይትቻለሽ እሱ ግን ያንን አይስብም ጭንቅላቱ አያመጣለትም ያንን ሐሳብ እነዚህን ሐሳቦች ምንድነው ስቦ በዛ ስቴት ላይ ስትሆኝ ስቦ እነዚህን ብቻ መርጠው የሚያስበው ሚለው ስትመልሽ ማለት ነው የበሽታውን ቁስታቀልሽ እንጂ እሷ 2 3 4 ሰው ተውርተው ሌላው ድኖ ሌላው አንዷ ብቻም ተተመረው ምክንያት ይላል ሐሳቢና ግን ተሽ? አዎ መልካም አሁን መልስ የመለስክልኝ ምን ያሰብኩ ነበር ሐሳቦችን እንዴት እንምረጥ የተጣመመ ሐሳብን በህይወታችን ካለ እንዴት እናቃናው ህመም ደረጃ ሳይደርስ ሐሳቦችን እንዴት እንምረጥ የተበላሹ ሐሳቦችንስ እንዴት እናቃና ይሄ ነው ቆንጆ ጥያቄ ይመመን ቶት ይታከማል ቶትሽን ካላከምሽ ምክንያቱም ቶትሽን ካላከምሽ መጨረሻሽ ማለት ነው ቶትሽን ይቆጣጥራው ዲስቲኔሽን ይቆጣጥራ ሁሌም ሲባል ሲቡል ሞቲቬሽናል ስፒከር ይናገራዋል ብዙ ቦታ ይናገራል ቶት አልቲሜት አንቺ ዲስቲኔሽን ቶትሽ ነው ቶትሽን መቆጣጥር አለብሽ ቶትን መቆጣጥር ቀላል አይደለም ግን ቢግ ኖሌጅ ነው ዓለምን የቀየረው ቶት ነው አሁን ትልቁ ችግር እኛ ሀገር ማቴሪያልን እንቆጣጥር ምን ሞክረው ቶት ነው መቆጣጥር ያለብሽ አንቺን ዲስቲኔሽን መወሰን ካለብሽ ቶትሽ ነው መቆጣጥር ያለብሽ ለምሳሌ ቶቴ ምን ላይ የተንሳፈፈ ነው ብለሽ መጠየቅ ትችያለሽ ለምሳሌ ይሄ መጻፍ ኢምፖርታንት ነው ብዬ ማስበው እንደዛ አይነት ቶት ያላቸው ሰዎች ጤነኛ እንደሆኑ ያስቡ ነበር ቁጥር አንድ መናገር የሚፈልገው ለምሳሌ ያቢዝን ካየሽው አሁን በጣም ትርኪ ምርኪ ሴቶች ላይ ነው ቶቱ አይደለ ዋይ አንድ ቦታ ኩትሽ ከረከረው ዝም ብለሽ አክሲስ ላይ ነው የሚዞረው ሴክሹዋል አክሲስ ላይ ነው የሚከረከረው ይሄንን አበረበ በሴክሹዋል አክሲስ ለምጭ ቶትሽ ዴ ኤንድ ናይት ሴክሹዋል አክሲስ ላይ ይከረከራል ይሄ ጤነኝነት አይደለም አንቺ ምታስቢ ምንድነው ቲክ አርገቸው ቶቴ ምን ላይ ይከረከራል ፌለር ላይ ነው የሚከረከረው ፊር ላይ ነው የሚከረከረው ሰክሰስ ላይ ነው የሚከረከረው ጤነነት ላይ ነው የሚከረከረው እሉሽ እነዚህ ባይዘው ማለት ነው አንድ ሰው ከፊር አክሲስ ላይ በራሱ ሰለፈለገ በአንድ ቀን ወረዳ ይችላል በጣም ብዙ ሰዎች እኮ ካም በኋላ እንደዚህ አላስበው እንደዚህ አላደርግም እንደዚህ ብሎ ይላል ነገ ተመልሰው እዛ ነው አይችሉ because there is thought axis ይባላል ንጎትት ሐሳብሽን እሉሽ አንቺ ካልተቆጣጠርሽ ሌላ ሲቆጣጠርልሽ አይ ዊል ቴል ዩ ዳት ሐሳብሽን ዴይሊ ቲክ ኤክሰርሳይዝ ላይክ ሰውነትሽን ሰርተሽ ፊዚካል ሰርተሽ አቋምሽን እንደምታስተካክይ ቶትሽን ካላስተካከልሽ አይ ዊል ቴል ዩ ዲስቲኒሽን የሆነ ሰው የሆነ ቦታ እየተቆጣጠረልሽ ነው በሪሞት እየተቆጣጠረልሽ ነው ይሄን በርግጠኛነት ነግርሻለሁ ቶት አክሲስ አለው ሐሳቤ ምን ላይ ነው የሚሽከረከረ ፍርሃት ላይ ከተሽከረከረ የፍርሃት አክሲስ እየሳበሽ ነው ለምሳሌ ስራዬ ልከስር እችላለሁ ብለሽ ዝም ብለው ስለ ያንዳንዱ ቶት ስለመክሰር ገበያ ስለማጣት ስለምናም ሊመጣልሽ ምታይውላ እሱን ብቻ ከሆነ በጣም ስራ ይፈልግሻል መመንጨቅ አለብሽ ከሱ አክሲስ ሰክሰስን የሚያይ ይሄ ቦልድነስን ድፍረትን የሚያመጣ በራስ መተማመን የሚፈጥሩ ቶቶች አሉ አክሲስ አለው እሱ አክሲስ ላይ መሄድ አለብሽ እሱ ላይ ለመሄድ ማወቅ አለብሽ እንዴት ነው የሚከደው ልጅ ማወቅ አለብሽ ብዙ ሰው ቶት ራንደም ነው የሚመስለው ላይክ ቶት ለምሳሌ አንቺ በአጋጣሚ አልጠራሽኝ እኔ አቃለሁ ለምን እንደጠራሽኝ አንቺ አታውቂ አልቴል ዘት ቶት ኮንትሮልድ ነው ቶት ኮንትሮልድ ዓለም ላይ ቶት ኮንትሮልድ ነው ቶትን የሚቆጣጠሩ ሰዎች ዓለምን ይመሯታል አሜሪካ መጀመሪያ ቶት ነው እየተቆጣጠረች ያለችው የኛ ቶት አርቲቡርቲ እንዲሁም በሶሻል ሚዲያ ምክንያቱም የኛ ቶት አንድ አይደለም አቀም የለውም ዛሬ እዚህ ጋር ሶሻል ሚዲያ ላይ ነገ ሌላ አጀንዳ እየሰጠ ቶትሽ ዝብርቅርቅ ፓወር የለውም ቶትሽ አክሲስሽን አታውቂውም ብዙ አያውቁም ስለዚህ ሐሳብ ካልዳነ ሰው አይደለም ሀገር አይደለም ማለት ነው ኦል ዲስ ሚዘሪ ቶት ነው ቶት ደግሞ መጀመሪያ ቶት እንደሚታመም ሰው ማወቅ አለበት ቶት አልቲሜት ዴስቲኔሽን የሚወስነው ቶትሽ ነው ዛሬ ጭንቅላትሽን የሜጆሪቲ ፓርት ኦፍ ዩ ማይንድ የሚቆጣጠረው ሐሳብ ነገ እሱ ነሽ አንቺ ዛሬ አሁን ዝም ብለሽ ቲክ እንትን ሰሪ የሆነ ደብተር አውጪና ስለምታስቢያቸው ነገሮች እንደምታስቢ በፍርሃት ነው ትራንስሌት የምታደርጊው በሰክሰስ በድፍረት ነው በቦልድነስ ነው በፍቅር ነው በጥላቻ ነው ትራንስሌት ማድረገው ብለሽ የጥላቻ አክሲስ ይባላል ዶፖዚት የፍቅር አክሲስ አለ እዚህ ጋር የድፍረት አክሲስ ካለ እዛ ጋር የፍርሃት አክሲስ አለ እዚህ ጋር የደስታ አክሲስ ካለ እዛ ጋር የብስጭት አንገር አክሲስ አለ
everybody ብስጩ ነው ማይሪዝም ኖቲስ አርገሽ ምንም ሳታርግ ፍቅረኛሽ ትበሳጫለች ቢሮም ይበሳጭ ሰው ነው ያለው እስቶት ዘሰማኒ ማየነ እንትን አለ አክሲስ አለ እዛ ላይ ስለተሳፈረ ነው ከዛ ህዝብ ሐሳብ መፈወስ አለበት ስለዚህ መጀመሪያ ሐሳብ እንደታመመ ማወቅ አለበት ብዙ ሰው ሐሳብ እንደሚታመም አያውቅ እንዳልኩሽ ሲታመም ጀርባውን ትኩሳት ምናምን ነው ማን ይመስለው ስለዚህ መጀመሪያ ብዙ ሰው ማሰብ ያለበት የትኛው አክሲስ ነው ቃሉን ምን የሚቆጣጠረኝ ሐሳብ የትኛው ነው ማይታል ቀላል ምሳሌ ብሰጥሽ ሙሉ ቃዎች ቢኖርሽና እዚህ ጋር ሰማያዊ ቀለም ቢኖርሽ ቃዎቹን ተወረውራቸው ሰማያዊ ሆኖ ነው የሚመጡት አይደል ሰማያዊ ኳስ ሰማያዊ ዳቡ ሰማያዊ እንትን ወደ ሰማያዊ ተቀይረው ነው የሚመጡት አንቺ የቆምሽበት አክሲስ ኔጌቲቭ አክሲስ ከሆነ ጭንቅላትሽ የሚሽከረከረው ስራ ሲመጣ ኔጌቲቭ ነው ንግድ ሲመጣ ኪሳራ ነው ሰዎች ሲመጡ ያበሳጩ ሰምናል ኢትስ ኖት ዩ ኢትስ ኦን ዘ አክሲስ ዩ አር ችግሩ የሐሳብ ዓለም አይታይም ግን ተተርጉሞ ግን ታያለሽ ተተርጉሞ ካየሽ ለምን እንደነ ኮንትሮል ማታረጊ ስለዚህ እኔ የምለው እንደው ቁጭ ብለሽ እንትን ታወጫለሽ ቶቶች ሜጆሪቲ ዴይሊ የሚያመዝነው ሐሳቢ በምን ይወሰናል አክሲሶች አሉ እንዳልኩሽ በፖዚቲቭ አክሲስ ኔጌቲቭ አክሲስ ይባላል ፖዚቲቭ አክሲስ ላይ አራት አምስት እና ኔጌቲቭ ላይ እንደዚህ አለ ለምሳሌ ፖዚቲቭ ላይ በፍቅር ትራንስሌት በዲፍረንት ትራንስሌት በሰክሰስ ትራንስሌት የምታደርገው ያለ እንደዚህ ኔጌቲቭ ላይ በፍርሃት በጥርጣሬ ባለማመን የሆነ የሥራ ድል ሲመጣ ለማልስ ለሷ ሊሰጣት ነው እንዴ ብለሽ ተቀናሽ ኢሚዲት ያንን በዛ ትራንስሌት ታይ ለእንትና ባልሰጣት የምትይ ከሆነ የቅናት አክሲስ ላይ ነሽ ለእንትና በሰጡት ቃልሽ ደግሞ ላንቺም ከሆነ ባይሆን ፖዚቲቭ አክሲስ ላይ ነሽ የፍቅር አክሲስ ላይ ነሽ ስለዚህ እኔ የምለው ምንድነው ሐሳብን ቲክ ማድረግ አስፈልጊ እኔ ምን ላይ ነው የምሽከረከረው ያንን እንግዲህ ሁለተኛ መጻፍ ያለ ስለ ቶት ማለት ለማማልባው መድሃኒት አለ ማለት ላይ መድሃኒት በሚል መጻፍ አለ እንግዲህ እሱ ላይ ያው ስነ ጽሁፍ ብዙ ቢሆን ስላለቀ ያተበው ከሆነ መልካም ምን ያሰብኩ ነበር አሁን ላይ በተለይ በዚህ ቅርብ ጊዜያቶች ውስጥ በጣም ብዙ ሞቲቬሽናል ስፒከሮች በስተዋል እና ምን የሚል ግሩፕ አለ አንድ ሰው ሞቲቬሽን ስፒች ማድረግ ያለበት በህይወቱ የሆነ ያህል ጊዜ ኖሮ ህይወትን ቻሌንጅ አልፎ መሆን አለበት የሚል ግሩፕ አለ ሌላ ደግሞ አይ በገባው መጠንና ህይወት በተገለጸለት መጠን ያ ሰው በምንም እድሜ ውስጥ ሆኖ ሞቲቬሽን ስፒች ሊያደርግ ይችላል የሚል ሐሳብ አለ ሰዎች ካሉበት ያሳው አዝቅት ለማውጣት ምንድነው መደረግ ያለበት ስፔሻሊ ደግሞ ከሞቲቬሽን ስፒች ጋር ያለው ነገር እስኪ አገናኝተን ንገረኝ ያ ማለት እንግዲህ ብዙ ሮቴት የሚያደርግ ነው ሚዲያው ላይ ሰምቻለሁና እኔ ምንድነው መሰለሽ በአንድ ነገር እደግፋለሁ ሞቲቬሽናል ስፒከርስ በምን እደግፋለሁ ዓለም ቀደም እንዳልኩ የቶት ውጤት ነች ሚለውን ስለሚደግፉልኝ እደግፋቸዋለሁ ምክንያቱም ሐሳብ ነው የሚቀየረው ማለት ሐሳብን ያልተቆጣጠረ ጭራ ነው ምክንያቱም የሐሳብ ውጤት ነው ጭራ ትሆኛለሽ ሁሌም የሆነ ሰው ያስብና አንቺ ትተገብሪያለሽ ሁሌም ከኋላ አንቺ ማለት ነው ሐሳብ ግን ጭንቅላት ነው ቀዳሚ ነው ስለዚህ ሐሳብ ላይ መሰራት አለበት ሚለውን እደግፋለሁ ግን ያው ሐሳብ ላይ ማለት ሞራል ማነሳሳት ምናምን በጣም ጊዜ አይናቸው ስለዚህ ሳምሃው ጥቅም ሰዎች አንዳንዶቹ ምንድነው የሚያወሩት ብለው እንዲያነቡ ከረዳ ጥቅም አለው አንዳንዶቹ ግን ይጠቅማል እንደ እንትናቸው እንደ ተጠቃሚ ነው እኔ ሲጀመር ከሌ ያድርግ ከሌ አያድርግ የሚለው ነገር በዚህ ጊዜ ላይ አይሆንም ምክንያቱም ራሱ እንትኑ ተጠቃሚው መርጦ መጠቀም ይችላል ካልተመቸሽ መተው ትችያለሽ ቢያስባሉ ግን ዋናው ኢምፖርታንት ነገር ምንድነው ሰዎች ኮፒ ከማድረግ how እቺ ምድር ባይዘ ፓስወርድ አላት አይል ቴል ዩ ዳት ፓስወርድ አላት ዝም ብለን ነው ስንባክን ይኖርም ዝም ብለን ይባክን ነው ፓስወርድ አላት አይል ቴል ዩ ፓስወርዱ ሐሳቡ ላይ ነው ያለው ያንን ሰዎች እንዴት ፓስወርዱን ያገኘ ሰው በቃ ላይክ ማለት በጣም ግራ ሊገባሽ ይችላል ዘመኑ ነው ማለት በቲቪ ላይ የሆነ ሰው ቀርቦ ነው መሰለኝ ኮሜንት ጻፉ ያላችሁ ምን ሄዳለው ምናምን ይላል አላየሁት ማን እንደሆነ አላወኩም ግን
ምኑ ገስቶኛል መሰለሽ? የሆነ ሰው ፓስወርዱን ካገ እቺ ዓለም እጅግ በጣም ቀላልነች። አውልቴ በጣም ቀላልነች። ግን ለዘመናት ኢንክሉዲንግ ሚ ማለት ነው ላይክ ከተወሰነ ጊዜ በኋላ ነው ይሄን ሐሳብ ራሱ ያገኘሁት። በጣም ዩል ቢ ክሬዚ ላይክ በተናለው ይሄ ዓለም በተናለው አውልቴ ይዛት በቃ ጀስት ፓስወርድ አለው። ይሄን ፓስወርድ መፈለግ ነው በቃ ተወሰለሽ ፓስወርዱን መፈለግ ነው። ከዛ በኋላ ኢት ዊል ቢ ኢዚ ሲጀመር ያለው ሰማይና ምድር ተፈጥሮ ሁሉንም እንዲያዙ ሰዎች ነው የተሰጣቸው። ውነት ነው ውሸት አይደለም። ፓስወርድ አለው ይሄ ዓለም ግን ወደ መሰጅ ጣፍቶብናል ማለት ላይክ ኮፒ ማድረግ ናውና ብዙ ሰው የተጠመደው። ስለዚህ እኔ የሐሳብ ሪቮሉሽን እንደ ሀገር ያስፈልጋናል። ተከታይም ሆነ የለብንም ለምሳሌ እነሱ የሰሩትን ያመጣሽ ያመጣሽ የትም አደርሽ ኮንሱመር ነው የምትሆኚው። የኛ ሀገር ኮንሱመር ነው። ቪዲዮም ኮንሱም የተደረገ ነው፣ መጽሐፉም ኮፒ የተደረገ ነው፣ ሐሳቡም ኮፒ የተደረገ ኦሪጅናል የሆነ ነገር የለንም። ስለዚህ ለእኔ ዴድ የፓስወርድ ዓለም ፓስወርድ አለን በተን አለን። መልካም። በ2011 በወጣ አንድ ጥናት 15% ህጻናት የአእምሮ ህመም እንደሚያጠቃቸው ግን ቤተሰቦቻቸው ይሄ አካላዊ ህመም ነው ብለው ከማሰብ እንዲሁም ደግሞ ከመንፈሳዊነት ጋር በማገናኘት ሐኪም ቤት አይወስዷቸውም። ህጻናት ለአእምሮ ህመም ሲጠቁ ምን አይነት ነገር ነው የሚያሳዩት? ከዚህ ጋር ማያያዝ እንደምንስል የሚፈልገው የትኛው የማህበረሰብ ክፍል ለአእምሮ ህመም ይበልጥ ተጋላጭ ነው? ማለት ላይክ እንግዲህ ህፃናትና የአእምሮ ህመም በጣም ከባድ እሱ ነው ማለት። ለምንድነው ከባድ የሚሆነው? ብዙ ሰው ከእርግማን ጋር ከእንዳልሽ ስፒሪቹዋሊ በብዙ ነገር ስለሚያው ስቲግማም ስላለ ብዙዎቹን ወደ ህክምና እንትን አይላቸውም። አንደኛ። ሁለተኛ ዴስፐሬት ሲቹዌሽን ነው። ላይክ ሃው ሎንግ በዚህ ሰፖርት ውስጥ ይኖራሉ? ላይክ አንደኛ የአእምሮ ህመም አይድንም የሚለው ኮንሰፕት ራሱ ቬሪ ሮንግሊ ስላለ ያው ኦፍኮርስ አብዛኞቹን አሁን በህክምና የማይድኑ ነገሮች ቢኖርም ግን በጣም ብዙ ሰፖርት አላቸው። ያን ስታስብ እስከ መቼ ነው ሁላ ሰፖርት ማድረገው ብለው ስለሚያስቡ ሰዎች ዴስፐሬት ይሆናሉ። ሁለተኛ ደግሞ ከከርስ ከሪሊጂየስ ስፒሪቹዋሊ ከኃጢአት ጋር ስለሚያገናኙት መደበቅ ይፈልጋሉ። ይሄ እኛ ሀገር ብቻ አይደለም፣ ውጭ ሀገርም የተለመደ ነው። የአእምሮ ህመም እንግዲህ በሁሉም ላይ ይከሰታል። ሬስ ምናምን አይወስኑ የሚወስናቸው በሽታዎች አሉ። ለምሳሌ በጣም ኢኮኖሚካል ፋክተር በጣም ፖቨሪቲ በራሱ አንደኛው ፕሪዲስፖዚንግ ፋክተር ነው። ቀደም አሁን ካነሳናቸው በተጨማሪ ድህነት አንድ ምክንያት ነው፣ ግን ቪሸስ ሳይክል ነው። ድህነት ያንን ያመጣል፣ ያኛውም ድህነትን ያመጣል። ስለዚህ ምንድነው ዋናው እኔ መሰራት ያለበት አሁንም በስፋት የኢንፎርሜሽኑ መቅረብ አለበት። ኤኒ ፖሲብል ማለት ኢንፎርሜሽን በሌላቸው ከላይ ጀምሮ እስከ ታች ፖለቲካል ኮሚትመንት ሊትራሊ መጽሐፉ ላይ ያነሳሁትም ፖለቲካል ኮሚትመንት ያስፈልጋል። ፖለቲካል ኮሚትመንት ኢዝ አሁን ቅድም እንዳነሳሁት አንድ የአእምሮ ሆስፒታል ነው ያለው ኢትዮጵያ ውስጥ። ግን የኢትዮጵያ ጤና ጥበቃ ሚኒስትር ስትራቴጂ አውጥቶ ከአምስት አንዱ ይሄ ችግር አለበት ብሎ አስቀምጧል። አስቢው ከአምስት አንድ ያለበት ችግር አንድ ብቻ ለእናቱ ያውም ደረጃውን ምናምን የምታውቁት ነው ላችሁም። እና ኢስ ኖ ፌር ማለት ያ ለቤተሰብ በርደን ነው፣ ችግሩ ላለበት ሰው በርደን ነው፣ እንደ ሀገር በርደን ነው። ምክንያቱም እነዛ ሰዎች ታክመው ፈንክሽናል ሆነው በጣም ብዙ ነገር መስራት የሚችሉ ሰዎች ይዘው ውስጥ አሉ። ያም ባለማድረጋችን በጣም ብዙ ፕሮዳክቲቭ ሰው ሉዝ እያደረግሽ ነው ያለችው። እና ስለዚህ ከላይ ከፖለቲካል ኮሚትመንት ጀምሮ ላይክ ሪሊጂየስ ቦታዎች ማህበረሰቡ ኢነፍ አዌርነስ ሊኖረው ይገባል። ማለት ችግሩ ምንድን ነው? ችግሩን እንዴት መከላከል ይቻላል? እኔ በጣም መከላከሉ ላይ ነው ማተኮር ያለብን ብዬ ነው የጻፉት። ካየሽ ገና ሀሳባችን በእንጭጩ እያለ ብሶ መቃወም አለበት። ከተከሰተ ደግሞ ለምሳሌ እንደዚህ በህፃንነታቸው ጀምሮ የተከሰቱ ምናምን ደግሞ ካለው እንዴት ማኔጅ ማድረግ አለብን የሚለውን በስፋት መሰራት አለበት ብዬ አስባለሁ። ግን የአእምሮ ህክምና እነዚህ ግሩፖች ላይ ነው ብሎ እንትን ማለት ሶ ዲፊከልት እንዳልኩሽ፣ ኢኮኖሚካል ሶሻል እንትን ፋክተሮች አሉ። ግን ዌል ዴቨሎፕድ ከሆኑ በጣም ሃይ ክላስ ከሆኑ አሁን ናዲስ በጣም ትልልቅ ኳስ ተጫዋቾች፣ በጣም ትልልቅ ፖለቲከኞች አለ። ኢቨን የካናዳው ጠቅላይ ሚኒስትር እናቱ በአእምሮ ህመም በጣም ተሰቃይ እንደነበረ በቅርብ ግልጽ አድርጓል አለ። ይህ የሚያሳይ ምን ያህል ሃይ ፕሮፋይል እንኳን ብትሆኝ ኢት ካን አፌክት ዩ።
ስለዚህ ስቲግማውን ለመቀነስ በጣም አዌርነስ መሰራት አለበት። ስፔሲፊካሊ ደግሞ መከላከል ላይ ምክንያቱም አሁን ናይዲስ በጣም እየበዛ ነው። የሚበዛበት ደግሞ የራሱ ምክንያት አለው። ሶሻል ዳይናሚክሱ በጣም እየተቀየረ ነው። ሶሻል ዳይናሚክሱ በጣም በተቀየረ ቁጥር ሰዎች ሚኖሩበት ሶሻል ፋብሪክ ይበላሻል። ግራ ይገባቸዋል። አምራሽ ግራ ይገ እንዴት ነው ማኔጅመንት አድርገው አንኖኖሩ ሲቀየር ጭንቅላት ግራ ይገባዋል። እንዴት ኮፕ አፕ ለማድረግ ስትይ እንግዲህ እዛ ላይ ችግር ይፈጠራል ማለት ነው። መልካም እስኪ ስለ ባይፖላር ዲስኦርደር ደግሞ እናውራ። በአማርኛው ዋልታረገጥ ስሜቶች የሚለው ሐሳብ ነው አይደለ? በሁለት የስሜት እንትኖች መሃል መገኘት። አንድ ሰው በዚህ ህመም ተጠቅቷል ስንል የሚያሳየው ምልክት እንዴት ያለ ነው? ህክምናውስ እንዴት ያለ ነው? ይዳናል ወይ? ባይፖላር እንግዲህ ዋልታረገጥ ያው ይሄ እንትን አይደለም ምንድነው ትርጉሙ በቃ በራሳችን ነው ዝም ብለን የሰጠ ነው። ላይክ በትክክል በቋንቋ ባለሙያዎች ቅድም አንደኛው ከሰጠ ባለሙያዎች ሊተረጉሙት ይችላሉ። አንደኛው ችግርኛ ሀገር የህክምና ቋንቋዎች ወደ አማርኛ ትራንስሌት አልሆኑ። ይሄ እንግዲህ የማን ስራ ነው? እየተሞከረ ነው። ዲክሽነሪ ምናምን እየተሰራ ነው። ስትሮንግ ግን ብዙ መሰራት አለበት። ምክንያቱም ህክምናን እንደኛ ሀገር ወደኛ መልሰሽ ማሳደግ ካለብሽ በመጀመሪያ ወደ ቋንቋው መመለስ አለብሽ። ያለበለዚያ ማህበረሰቡ ተረድቶት ለማሳደግ አይችልም። መጀመሪያ ማህበረሰቡ ሀሳቡ ሲገባው ነው መልሶ የሚያሳድገው። ስለዚህ እሱ እንዳለ ሆኖ እንግዲህ ምልክቶቹ የሚያሳዩት የባህሪ መለዋወጥ ነው። ባህሪ መለዋወጥ እንግዲህ በሁለት ገልጫለሁ እኔ በክረምትና በጋ ምንድነው አንዳንድ ጊዜ ላይ ፉል ኦፍ ኢነርጂ ይሆናል። ፉል ኦፍ ኢነርጂ ብራይት አክሲሱ ኢነርጂ ፖዚቲቪቲ ብራይት ይሆናል። ላይክ ዌሪ ቨሪ ጎ ላይክ ለምሳሌ በህይወትሽ በጣም ሰክሰስፉል እንደምትሆኚ ታውቂያለሽ። የሆነ ቢዝነስ እንደዚህ ዲዲ ኳኳኳ እዚህ ጋር እንደዚህ አድርግ በዚህ ብር እንደዚህ አድርግ ጨርሰዋለሁ ብለሽ it's easier for you you can communicate with anyone high mood ላይ ስትሆኚ ቀበሌ ሜዳ አይቸግርሽም። አይጨንቅሽም። ጭንቀት የሚባል ድራሽ ነው የሚጠፋው። ባየር ላይ ነው የምትንሳፈፊው። ሀሳቦቹ ቀላ እንደዚህ ያደርጋቸው ለሰው ስታሳምኝውላ በጣም ነው የምታሳምኛቸው። ስ ቬሪ ናይስ ዋን አሪፍ ስቴት ነው። ያቤዝ ራሱ ወደዋሉ ይላል። ደስ የሚለው ስቴት ነው። ሊትራሊ መጥፎ ስቴት አይደለም እሱ። ግን ምንድነው አንዳንድ አሁን እንግዲህ ሁለት ስቴት አለው። አሁን ሃይፖማኒያ ማኒያክ ስቴት አለው። ከፍታ ስቴት አለው፣ ዝቅታ ስቴት አለው አይደለ? ከፍታ ስቴት ሁለት አሉ። አንዳንዴ ማኒያ ይሆናሉ፣ አንዳንዴ ሃይፖማኒያ ይሆናሉ። ማኒክ ከሆኑ የተንሳፈፈ ነው፣ በጣም የራቀ ነው። መሬት ያለውን እንትን የመሳት አለ፣ ያለ መርገጥ አለ። እሱ አደገኛ ነው። እሱ ሲሆን ብዙ ጊዜ ብዙም አይሄዱም፣ አደጋ ውስጥ ይወድቃሉ፣ እንትን ይላሉ። ኢቭን መኪና ሲነዱ በእርግጥ ነው መሪ ለቀው ሊነዱ ይችላሉ። ለእነሱ ታዛ ሶፋኒ እና አደጋ ሊያደርስ ይችላል በዛ እንትን ላይ። ሃይፖማኒክ ግን ሞርፍ ከዛ ዝቅ ያለ ሆኖ ሌላ ሰው የሚፈራው ነገር ግን አንቺን አይነካሽም። ሴፍ ነሽ። ሬዚስታንስ የሚባል የለም። በመሬት አይደለም የምትሄጂው። ፍሪክሽ ምናምን አይነካሽም። እንደዚህ እንደዚህ አድርገን በቃ እንዲህ የዛሬ ዓመት የሆነው ሊትራሊ በዛ ጊዜ ዘሞ ሰክሰስፉል የምትሆኝበት ጊዜ ነው። ታሳኪያለሽ። ብዙ ጊዜ ያው እንግዲህ ዓለም የተወትሽ ውጤት ነው አላልኩሽም? ቀደም ያሳኩታል። በዓለማችን ላይ በጣም ብዙ ሃይፖማኒክ ሰዎች በጣም ሲግኒፊካንት ከፍተኛ ደረጃ ላይ አሉ። በጣም እኛ ሀገርም እንደዛው አሉ። ግን አንዳንዴ ከፍ ስትይ ትወድቂያለሽ። ለምን አትረግጭማ? መሬቱን ሪያሊቲው ስለምትርቂ ዲሲሽንሽ ፑር ይሆናል። ላይ ቅድም እንዳልኩሽ አክት ስታደርጊ መኪና መሪ ለቅ አንዳንዴ አይተስታቂ መሪ ላይ እግራችሁን አድርገው የሚነዱ ሰዎች አይተስታቂ እኔ አይቻለሁ። ጓደኛዬ እና ሲነዳ አይቻለሁ መሪ ላይ አድርጎ ምና ያ ዛትስ ዌን ዩ አር ሃይፖማኒክ ስትሆኚ ነው። ስለዚህ ብዙ ጊዜ በበጋ መሰልኩት። ለዛ ነው ደስታ ነው፣ ኢነርጂ አለሽ፣ ፍርሃት የለሽም፣ ጨዋታ ነው፣ ብራይት ነው፣ ብርት ያለ ቀን ነው። ዋት ብራይት ደይዝ ያቤ ሲል ትዝ ይልሻል። ኢትስ ማይ ብርዝ ዴይ አብሸጥ ብሉ እሱ እሱ አለ። ግን ፓርቲንግ አይቆይም፣ ይወርዳል። እንግዲህ ለሳምንታት ለወራት እዛ ላይ ቆዩና ሲወርዱ በጣም ይወርዳሉ። ሲወርዱ በጣም ነው የሚወርዱት። ያኔ ሰው ያገኛሉ፣ ሴክሹዋል ሃይፐር አክቲቪቲ ይሆናቸዋል። አይተሽዋል? አሁን ለሰው አሁን ሴክሹዋል ሃይፐር አክቲቪቲ ሲሆን ያቤ ዘይ ቲንክ ዛት ቦዘን ኢትስ ፓርት ኦፍ ዘ ሲክነስ
በጣም አንኒሰሰሪ ፖዚሽን ደስ ይላቸዋል። በጣም ኦድ የሆነ ነገር ይወዳሉ። በቃ ሬዚስታንስ የለም፣ ፍሪክሽን የለም። ቢሳ ነው ይሄ ማህበረሰቡ አይወዶም ይወዳል የለም። እዚህ ቶትሽ ውስጥ አይመጣም። ቶት ነው ጨዋታው። አይመጡም። ፊልተር ሆኖ የሚመጡት እንደዚህ ብራይት። ከዛ ያ ሲሆን ብዙ ጊዜ ሃይፖማኒክ ዩ ሰክሰስፉል ነው የምትይኝ፣ በህይወትሽ የተሻለ ነገር የምታሳኪበት ይሆናል። ዲፕረስድ ስትሆኝ ግን እንደዚያ የጮሽባቸው ቀኑን ሙሉ ካላገኘኋቸው ስደዊ ምናምን የነበር ሰዎች ሲደውሉ አታነሽም። ስልክ ሴት ውስጥ ነው ዩቢ ሎንሊ፣ አለም ጨለማ፣ ምን ለምንድን ነው የምኖር? ህይወት ምንድን ትርጉ ትሰራ ላይ ታገኛል። ከዛስ ኦዲስ ላይ ከዛ ከዚ ምንድን ነው ማለት ነው? እሱ ዳርክ ትጣያለች ማለት ከዛ ስራ ታቆሚያለች። ጠዋት ይደግምሻል። ከንበርፊ ስትነሲ ዩቢ ሰዓት ኢሪቴብል ትሆኛለች። መቆጣት በሚናገሩ ስላ መበሳጨት ነው። እዛ ፋይናሊ ስራሽን ቀዝቀዝ እየገዝገ ቶትሻ ኔጌቲቭ ቶት ላይ ነው መውደቅ ነው መክሰር ጥቅም የለውም ነው ቶትሽ ጉትቶ ላይ ያው ሰቀልች ይወጣ ይወጣና ትወድቂያለሽ ማለት ነው። ከዛ ያው በትኖ አጭኖ መበተን ነው ታገኛለች፣ ታጫለች። ብዙ ሰዎች በዘገር ሚሰሩ ይሰራለሁ እጅ ላይ ምንም የለም ይላል። ሲጀመር ሀሳብ ካረጋ ሀብትሽ አይረጋም። እዚህ ጋር ካረጋ እዚህ ጋር አይረጋም። ይህንን ማርጋት ያለ ሰው ግን አሁን ይህንን ለማርጋት የሚሞክር እዚህ ጋር ነው ማርጋት ያለበት። ህክምናው በመጀመሪያ ችግሩን ችግር እንደሆነ መረዳት በጣም ቬሪ ኢምፖርታንት። ምክንያቱም አብዛኛው ሰው ሪጀክት ነው የሚያደርግ ባለሙያ በሌላ ሲጀመር ሐኪም ጋር አይመጡ ሲመጡ የሚመጡት በሌላ ችግር ነው እንዳልኩሽ። እንድ ከትውታቸው ከድርጊታቸው ተገንዝበሽ ብታያቸው ሪጀክት ያደርጉታል። እነሱ ብቻ አይደለም ሪጀክት ማለት ቤተሰብ ራሱ ሪጀክት ያደርጓል። ብዙ ጊዜ ሳይኮቴራፒ ሲሰጥ ፋሚሊ ካውንስሊንግ አለ። ፋሚሊው ራሱ ማመን አለበት። ይሄ አሁን ሰማ ሲያነቡት ይሄ ነገር በሽታ መበለስ ማሰብ ጠቃሚ ነው። ለምን ነገ የሆነ ሰው ከፋሚሊ ቢያጋጥምሽ ሪጀክት አታደርጊ። ያው ሰው እንደዚህ ሲባል ሰምቻለሁ። አንድ ስቴፕ ይፈቀቃል ማለት አብዛኛው እንትን እንዲቀበሉ ለማድረግ ነው። ይሄን እንዲቀበሉ ደግሞ እንደዚህ ነገር መረጃ ሲኖር ሰው ኮንሺየስ ይሆናል። ፋሚሊ ምንድነው ከዛ ከተቀበለ በኋላ እንግዲህ ያው ከአክሲስ ነው እንግዲህ መነጠል ያለብሽ። ከነዛ ቶቶች መነጠል አለብሽ። ከነዛ ቶቶች ለመነጠል ሳይኮቴራፒ ካውንስሊንግ አሉ ምክሮች። ሀሳብሽን በሌላ ሀሳብ ትሞዩና በከፍተ ይሄ ሀሳብ ቀላል አይደለም። እኔ ዝም ብሎ ተመንጭቆ ለሌላ ሀሳብ ዛሬ ከዛሬ ጀምሮ ሀሳቤን እዚህ ጋር አደርጋለሁ ብለሽ ብትወስኝ አትችይም። አንዴ ጠዋት ከእንቅልፍ ስትነሺ እዛው ጋር ምትነሺ። ይህንን ፓወር የሚጎትት ነው በሌላ ሀሳብ ውስጥ የሚከት ከፍተኛ ምክር አገልግሎት ስትወስጂ እና ትወትሽ የሚቀየር ከሆነ አንቺ ትችያለሽ። ተወት ነው የታመመው። ስለዚህ በሳይኮቴራፒ አለ። አንዳንዴ ሬዚስታንት ይሆናሉ በጣም የችግር ወይም ሜዲኬሽን የሚያስፈልግበት ሁኔታ አለ ማለት ነው። በሳይኮቴራፒ ብቻ ድሮ ማድረጉ ከሆነ እንግዲህ መድኃኒቱ ዲፔንድስ ኦን ሲምፕተሞቹ ነው የሚወሰነው። ምን አይነት ቶቶች ነው ሜሊ ዶሚኔት ያደረጉት? ምክንያቱ ቶቶቹን ማቆም ነው ሲጀመር መድኃኒቱ። ሌላው ሰው በቃ ቶት ነው በሽታ እንዳልኩሽ እነዚህ ቶቶች ይኸውልሽ እኔ እያወራሁሽ ሁሉ አሁን ለምሳሌ ከሁለታችን አንዳችን ችግር ቢኖረን ይሁን አንድ አጀንዳ ነው የሚሽከረከርብሽ። ልታቆም አንቺ እዚህ ጋር እየሰማሽኝ የሀሳብ ይሽከረከራል። ልታቆም አይችልም። አሁን እኮ እኔ ክላስ ውስጥ ነኝ ብለሽ አይቆምም። አሁን እዚህ ቦታ አይቆምም። ከፍተኛ ኢነርጂ ነው። ቶት ኢነርጂ ነው። ባይዘ ቶት ፓወር አለ፣ ኢነርጂ አለ። ብዙ ስታስቢ አሁን ጭንቅላት በጣም ሞቆ ያውቃል፣ ግሎብሽ ያውቃል። ኢነርጂ ነው፣ ኢነርጂ ፕሮዲስ ያደርጋል። እና ያን ቶት ማርገብ ነው መድኃኒቶቹ። ከተረገብሽ በኋላ ወደ ሌላ ሀሳብ፣ ወደ ሰላማዊ ሀሳብ፣ ወደ ጤነኛ ሀሳብ እንድትሸጋገሪ በካውንስሊንግ እንትን ይሰጥሻል። ሲሻልሽ መድኃኒቱ የሚቆምበት ሁኔታ አለ ማለት ነው። ስለ ዲፕሬሽን እና አንዛይቲ ደግሞ እናንሳ። ደብሊውኤችኦ በ2021 ባወጣው መረጃ መሰረት 3.8% የታመማችን ህዝብ 3.8% ወይም ወደ 280 ሚሊዮን የሚሆነው የዲፕሬሽን እንዳለበት ይናገራል። ከ15-29 ዓመት ከሚሆኑ ሰዎች ደግሞ 700,000 የሚሆኑ ሱሳይድ በዲፕሬሽን አማካኝነት ሱሳይድ የማድረግ ነገር ይታያል። በእኛ ሀገርም ይሄ ድባቴ የምንለው ህመም በደንብ ያለ ነገር ነው።
ግን ህብረተሰቡ ጋር ምን የሚል ነገር አለ ደብሮኛል ስትል የሆነ ነገር በማድረግ እንደምትወጣው አይነት ለምሳሌ አንድ ሰው ለጓደኛ ሄደ ደብሮኛል ብትለው ሐኪም ቤት ከመውሰድ ይልቅ የሆነ ቦታ ኢንጆይ እንድታርጉ የመውሰድ ነው እንጂ እንደ ህመም የማየት ነገሩ አይታይም። የድባቴ ህመም እንዴት ይገለጻል? በህመም ደረጃው ማለት ነው ምን ያህልስ አስከፊ ነው? ይኸውልሽ ቆንጆ ጥያቄ ነው። እኛ ሀገር ቁጥሮቹም እንደተቀሻቸው ናቸው። ከፍተኛ ጉዳትም ያለው ዲፕሬሽን ነው። ላይክ ምክንያቱም እንግዲህ እስከ ሞት የሚያደርስ በሽታ ነው። ሊትራሊ አብዛኞቹ ያው ወደ ሞት ነው አልቲሜትሊ የሚገፉሽ። ግን አሁን ብዙ ሰው ኢቭን ይሄ መጽሐፍ ካነበበ በኋላ ክሊር አንደርስታንዲንግ የሌለው ምንድነው መሰለሽ፣ በየቀኑ በሆነ ባጋጠመሽ ነገር ሁላስ ሙድሽ ዝቅ ባለ ቁጥር በደበተሽ ቁጥር በሽታ ነው ማለት አይደለም። እስ ናቹራል ጤነኛ ነው። ለምሳሌ አንቺ ከፍቅረኛሽ ጋር ተጣልተሽ በቀኑ ሙሉ ክፋት መጥፎ ነገር ቢሰማሽ ችግር የለውም፣ የሰውነታችን አሰራር ባህሪ ነው። ነገር ግን ፈንክሽናል ዲሴቢሊቲ እስኪያመጣ ድረስ ላይክ ሌላ ስራ መስራት እስከማትች ድረስ ሩቲን አክቲቪቲሽን እዚህ ጋር እያወራን እሱ የምታስቢ ከሆነ በእንቅልፍ ልብሽ እሱ የሚዞር ከሆነ ጠዋት ስትነሽ እሱ የምታስቢ ከሆነ ለቀናት የሚቀጥል ከሆነ ዩዥዋሊ ፎር ዊክስ የሚቀጥል ከሆነ በሽታ ነው። ስለዚህ መጀመሪያ መለየት አለብን አንደኛ። ሁለተኛ ዴይሊ ያው የሚደጋገሙ ቶቶች ራሱ እንደዛ የዝቅተኛነት ስሜት ከሆነ ሀሳብ መታከም አለ። ቅድም ያልኩ ሀሳቡ ነው በሽታ የሚመጣ። አሁን ያኛው ዲስኦርደር የሚሆነው አሁን አንቺ ዛሬ የድብርት ስሜት ተሰማሽ፣ ነገ ተሻለሽ፣ ከነገ ወዲያ ተሰማሽ ተሻለሽ። እንደዚህ የሚሆን ከሆነ ግን ቅድም ፓተርኑን ለይተሽ አንቺ ቶትሽን ማከም አለብሽ መጀመሪያ። ያለበለዚያ እሱ ተደምሮ ፋይናል ኢት ዊል ቢ ዲፕሬሽን። ሌላ ነገር አይደለም ዲፕሬሽን የሚሆነው። ዛሬ ሁለት ቀን የሆነ የሚሄደው ቶት አስተሳሰብሽ ከዛ ተሳፍር ቁጭ ይላል፣ ዴይሊ ሆነ ቁጭ ይልልሻል ማለት ነው። ስለዚህ በመጀመሪያ መለየት አለብን። ቶት ብቻ ከሆነ ቶቱ ሙድሽ ነው ማከም አለብሽ። ከዛ ለመውጣት ዲፈረንት እዛ ላይ እንዳስቀመጥኩት ዮጋ ኤክሰርሳይዝ መስራት አለብሽ። ቶቶችሽን የምትቆጣጠሪበት ሜቶዶችን ማዘጋጀት አለብሽ። ነገር ግን ዲፕሬሽን እንግዲህ ለቀናት የሚቆጥል የሚቆይ አንደኛ ብቸኝነት ነው። በቃ ማንንም አትፈልጊ፣ የተመረጠ አይደለም። ሁሉም ሰው ነው በጅምላ የሚያስጠራሽ፣ ምክንያት አልባ ነው። ቀጥሎ ሆፕለስነስ ነው። በቃ ሆፕ የለኝም፣ ምንድን ነው ተስፋ? ዋይ አይ አም ሊቪንግ ሂር ፐርፐስለስ። በቃ የሚሰማኝ ዓለም ምንም ጥቅም ጨለማ ማለት። የሆነ ጊዜ ላይ ኮንድ ስትጓጉላት ነው ጨለማ ይሆንብሻል። አሁን ሰዎች ያንን አይረዱትም። ያ ስቴት ኦፍ ማይንድ ነው። በጨለማ በመሆን ውስጥ ያለ ሰው መሞት ደስ ይላል። እውነት ነው፣ እውነት ነው። አይል ቴል ዩ ዛት ማለት እንትን የሚለው ህይወት ደስ የሚለው እንትን ስትሆኝ ነው፣ ደስ የሚል ነገር ስትሆኝ ነው። ጨለማ ከሆነ ሰው መሞትን ቢሻ ውስጡ ያለው ጨለማ ነው። ስለዚህ ዲፕሬሽን አንደኛ ብቸኝነት ይሰማሻል፣ ሆፕለስነስ ይሰማሻል፣ ምንም ተስፋ ሄልፕለስነስ ይሰማሻል። አንቺን የሚያግዝሽ ማንም ሰው እንደሌለ፣ ቤተሰቦችሽ እንደማይፈልጉሽ፣ ጓደኞችሽ እንደማይፈልጉሽ፣ ኤቭሪባዲ እንደማይፈልግሽ ይሰማሻል። ቀጥሎ እንዳልኩ ሳድነስ አለ፣ አንገር አለ፣ ፊዚካል ዊክነስ አለ። ሴክሹዋል ዲዛይርሽ ሙሉ ለሙሉ ወይ ይሞታል ወይ ዘአዘር ይሆናል። ምንም ሴክሹዋል ዲዛይር አይኖርሽም። በስራሽ፣ በትምህርትሽ፣ በማህበራዊነትሽ ዲስኮኔክት ታደርጊያለሽ። እንደዚህ አይነት ነገሮች እንቅልፍ ማጣት ይከሰትብሻል። በጣም ቬሪ የሆነን ሀሳብ ገብቶብሽ ያንን ሀሳብ አትረሹ። ለምሳሌ የሆነ ሰው ክፉ ነገር ቢናገርሽ ጭንቅላት ሲያመነዥገው ነው የሚውለው። ለምሳሌ እኔ እና እዚህ ጋር ከዚህ እንውጣ እንረሳዋለን፣ ወይም ይበዛ 30 ሊቀበር ወይ ነገ ግዴና። ስለዚህ አንድ ሀሳብ ግን ተከትሎሽ ሁለት ቀን ሶስት ቀን ከአንቺ ጋር ተከተለ ስቴቱ የተናገረች ሰው አይደለም ችግሩ፣ እዚህ ጋር ነው ችግሩ። እዚህ ጋር ያለው የለቀቀ አይደለም፣ ቬንትሌት እያደረገ አይደለም። ጭንቅላታችን ቬንትሌት መሆን አለበት። ልክ ኩላሊታችን፣ ሳምባችን፣ ልባችን ቬንትሌት እንደሚሆነው ጭንቅላታችን ሀሳቦችን እየታጠበ ሪፍሬሽ መደረግ አለበት። ያንን እያደረገ አይደለም ማለት ነው። ስለዚህ አንድ ሀሳብ ተረጋጋሚ ረጅም ሰዓት ካሰበ ጭንቅላትሽ መታከም አለበት። ህክምናችን የሁሉም አንድ አይነት ነው እንዳልኩሽ፣ ሳይኮቴራፒ አለ፣ ሜዲኬሽን ቴራፒ አለ። ግን ከሁሉም ግን ይሄ ፕሪቬንሽን ያስፈልጋል። ማለት ሀሳብ መድኃኒት ነው መርዝም ነው? ሀሳብ መድኃኒት ነው መርዝም ነው? የምታስቢውን ሀሳብ ዴይሊ ኦዲት ማድረግ አለብሽ። ምን ላይ ነው ማስበው? እንዴት ነው ማስበው?
ይሄስ ኦሪጅ ማድረግ አለበት። እሱ ፕሪቬንሽን ይባላል። እሱ ላይ ካንሰራሽ ቀጥሎ ስቴፕ ላይ ደም ማለት ነው። መልካም። የፕሮፌሰር አታ ላይ ያወጡት በ2004 እንደ አውሮፓ ነቁጣጣሪ ወጣ አርቲክል ላይ ያገኙት መረጃ ነው። ኢትዮጵያ ውስጥ በ2004 11 ሳይካትሪስቶች ብቻ ነበሩ። ሬሾ 1 ሳይካትሪስት ለ6 ሚሊዮን ሰው እንደማለት ነው። በ2006 ደግሞ ካለው የጤና ችግር 12% የአእምሮ ህመሞች ይወስዳል ይላል። ግን ጤና ጥበቃ ለአእምሮ ህመሞች የበጀተው በጀት 2% ነበረ። አሁን ላይ የተለያዩ የአእምሮ ህክምና ክፍሎች በተለያዩ መንግስታዊ ሆስፒታሎች ተከፍተዋል። ለምሳሌ ጳውሎስ አለ፣ የአእምሮ ክፍል አላቸው፣ የካቲትም አለ፣ የግል እንትኖችም ተከፍተዋል፣ እነ አብርሆት፣ ለቤዛ፣ ስጦታ። ግን ይህንን ሁሉ አርገን ደምረን አሁን ላይ ያለው ለአእምሮ ህክምና የሚሰጠው ትኩረት በመንግስትም በህብረተሰቡም ያለው እንዴት ያለ ነው ትላለህ? ጥሩ ጥያቄ ነው ያነሳሽው። መጽሐፌ ላይ ላነሳው ሞክር ያለው ቀደምም የተሰጠው ትኩረት በጣም አናሳ ነው። ዋናው እንትን ይሄ ችግሩ ስለማይታይ ነው፣ ቪዚብል ስላልሆነ ነው። አንድ ሰው ኩላሊት ቢታመም መስራት አይችልም፣ ሙሉ ለሙሉ ነው የሚያቆመው። የአእምሮ እንትን ግን በጣም ቪዚብል አይደለም፣ ህመም አልባ የሚታይ አይደለም በሽታው። ስለዛ ከመንግስት ጀምሮ ማህበረሰቡን ጨምሮ ዝቅተኛ ትኩረት ነው የሚሰጠው። አሁን ለምሳሌ ውጭ ሀገር ብትሄጂ እንደ ሱቅ ነው። ሳይኬትሪክ ክሊኒኮች እንደ ሱቅ ላይክ ስራ ሄደች ስትመለሽ የሆነ ነገር በጣም ስራ ላይ መጥፎ ስሜት ተሰምቶች ሀሳቡ እኮ ታውቂያለሽ፣ ቅድም መርዝ የሆነ ሀሳብ ውስጥ ካለ ታጥበሽ ነው የምትገቢ። ሳይኮትራፒ ወስደች ነጽተሽ ነው የምትገቢ፣ አትሸከሚው። በዛ ደረጃ ነው ሰርቪሱ መሆን ያለበት። ካለው ከአራት አንድ ማለት ኖዋኒዝ ስፔር አለ ማለት ነው። እና እኛ ሀገር ግን ቅድም ላይ ለረጅም ዘመናት አማኑኤል ስፔሻላይዝ ውስጥ ብቻው ፉል የሚሰጥ እንትን ነው የሆነ አመት ላይ ደብሊውኤችኦ ሰፖርት አድርጎት ሁሉም ሆስፒታሎች እና ፋሲሊቲዎች ክሊኒክ እንዲኖራቸው ፕሮጀክት ነበረ። ሰክሰስፉል አይደለም ማለት አብዛኛው ነበርኩበት እና ብዙም እንትን አላለም። አዲስ አበባ ውስጥ የተወሰኑ ሆስፒታሎች እንትን ብሏል። እንግዲህ ሁለት ትልቅ ችግር አለ። አንደኛ ዲማንዱ የለም። ዲማንዱ የሌለው ችግር እንደሆነ ሰው ስለማያውቅ ማለት ነው። እንደ ቀልድ እንደሱ እሱ መጥቶ ነው እሱ ሳይኮ ነው ላይክ አሁን ሰክሰስ ራሱ ቶቱ ላይ ዲተርሚንድ እንደሆነ ብታውቂ እኮ ረጅሙን ህይወትሽን በመስራት ሌላ ነገር ትምህርትሽን በማማር እንትን ትያለሽ። ቶትሽን እኮ አከመሽ ሰክሰስፉል መሆን ትችይ ነበረ። የፌለርሽ እንትን አሁን እኛ ጋር በጣም ሲስተሙን ትወቅሻለሽ አይደለ? ኢቭን በየፋሲሊቲ እኛ ጋር አሁን በየቦታው ስትሄጂ ሲስተም የማይማረር ሰው የለም። እዛም የሀሳብ ውጤት ነው። ስለዚህ ህብረተሰቡ እንደ ችግር ይሄ ችግር አለብኝ ብሎ ስለማሄድ ዲማንድ የሌለ ይመስሏል ገቨርንመንት። ምክንያቱም ያው ፖለቲካ ሲስተም የመጣውን ችግር ነው የምትፈችው። ስለዚህ ለእኔ የሚታየኝ ችግር አንደኛ ህብረተሰቡ ይሄ ችግር እንደሆነ ስለማያውቅ ለረጅም ጊዜ አይሄድም። ሁለተኛ ያወቀውም ደግሞ ስቲግማውን ስለሚፈራ ዋንቱ ቢ ላይክ ሌላ ቦታ። አሁን ለምሳሌ በየጸበሉ እና በየሃይማኖት ተቋም እኮ ብትሄጂ ዩ ፊል ኢት ሰምሃው ለማለት ሞክሬያለሁ። ምክንያቱም በአብዛኛው እንደዚያ ችግር ያለ በጸበሉ ቦታ ነው ያለው። ቢኮዝ ውስጡ ሰላማ ይረበሻል ምናምን ነው የሚልስ በትክክል ፍሬም ባያደርገው ቤተሰብ ውስጥ ራሱ በጣም ትበሳጫለች፣ ትቆጣለች፣ ትናደዳለች ምናምን እያለ እስቲ ጸበል ሞክሪ ጸይ ላይ የለት ይባላል። ችግሩ አለ፣ ግን ችግሩን በትክክል ኳንቲፋይ ተደርጎ ለመፍታት ያልተሄደበት እንትን አለ። ያ ደግሞ ምንድን ነው እንደ ማህበረሰብም እንደ ገቨርንመንትም ያለው ገነስ ይነፋ አይደለም። እንግዲህ እንደዚህ አይነት ፕሮግራሞች አስፈላጊ ናቸው። እንትኑ ሲነሳ እንደ ገቨርንመንትም ትኩረት ተሰጥቶ ሲመጣ የሆነ ቀን ላይ መፍትሄ ያገኛል ብዬ አስባለሁ። ግን መነሳት አለበት። መልካም። ጦርነት ላይ እንዳለ ሀገር ለጦርነቱ ቅርብ የሆነ ማህበረሰብ ምን አይነት ስነ ልቦናዊ ችግር ይገጥመዋል? ከዛስ ደግሞ ምን አይነት እገዛ ነው ማግኘት ያለበት? ማለት ላይክ ኤኒ ትሮማ ፖስት ትሮማቲክ ስትረስ ዲስኦርደር የሚባል አለ። ኤኒ ትሮማ ከትሮማ በኋላ የአእምሮ ጉዳቶች አሉ። ጉዳቶቹ ቅድም እንዳልኩት ፊር ላይ ቩልነራቢሊቲ ላይ ያ ችግሮች ተመልሶ የሚመጡ ይመስል የሚያስፈሩ ናቸው። እነዚያ ችግሮች የሚመጡ ስል ጭንቅላትሽ ያን ተወት ወደ ሰውነትሽ ይልቃል። ያ ተወት ፓወር አለ ሰውነትሽን ክሪፕልድ ነው የሚያደርገው። ስለዚህ
እነዛ መታጠብ አለባችሁ። ቀድም ስልሽ የነበረው ማንኛውም አስፈሪ ጉዳት ያላችሁ ሰዎች ታጥቦ መውጣት አለባችሁ። አስማችስ ፖሲብል በሳይኮቴራፒ ማለት እንትን ከሌለባችሁ አዛት ሞመንት ሌላ ከባድ ጉዳት ከሌለባችሁ ሳይኮሎጂካል ሰፖርት ያስፈልጋቸዋል። ስለዚህ አሁን ፖስት ትራውማቲክ ስትረስ ዲስኦርደር ምንለው በጣም ከፍተኛ አደጋ ከደረሰባችሁ በኋላ ሰዎች ያንን መርሳት አይችሉም። ሲተኙ ስኖት እዚህ ሚላቸው አይናቸው ሲጨፍሩ ለምሳሌ የተደፈሩ ሴቶች በብዛት አይናቸው ሲጨፍሩ ያን የሚመጣው ያቶት ሲመጣ ሰውነታቸው ምን ያህል ሚዘረብል እንደሚሆን ማሰብ ከባድ በጣም ፔይንፉል ነው። ያ ወሻውት መደረግ አለበት። እዚህ ጦርነት ደግሞ ዩ ኖ ዳት ኤቭሪቲንግ አለ ኤቭሪቲንግ ዘመድሽ ቀርብሽ ሞቶበታል። አንዳንድ ያየሽቹ ሞቶች አይረሱ። በቲቪ ራስኮ ለማየት የሚገብዱሽ ፒክቸሮች አሉ። አንቺ በቲቪ ያየሹ ሞት አገዳደል በአካል ያዩ ሰዎች አሉ። እናትሽ ለምናም አያድርገውና ምናም አደጋ ሲደርስባት እህትሽ ሲደርስባት አይተሻል። ያ ካምሮሽ ካልወጣ ያምሮ ካንሰር አልቴል ዩዛት ማለት እነዚህ ሰዎች በህይወት መኖር እጅግ ከባድ ነው የሚሆንባቸው። ስለዚህ አሁን በጣም ከፍተኛ ሰፖርት ያስፈልጋል። ስፔሲፊካሊ ሳይኪያትሪክ ሰፖርት አብዛኞቹ የበጎ አድራጎት ድርጅቶች እዛ ጋር የሚሰሩት ያው እየቀጠሩ ነው እነዚህ አይነት ባለሙያዎችን። ከችግሩ አንጻር ስታይ ምንም እዚህ ግባ የሚባል አይደለም። በጣም በከፍተኛ በዘመቻ ምክንያቱ ችግሩ በአንድ የተከሰተ ኮንፍሊክት በጣም በአንድ በማስ የሚከሰት ነገር ስለሆነ በጣም ማሲፍ የሆነ አድሬስ መደረግ አለበት። እኛ ሀገር ደግሞ አብዛኛው ትልቁ ችግር ሰዎች እንደዚህ ችግሮችን ሼር ራሱ ማድረግ ሪዘርቭድ ነን፣ ማውራት አይፈልጉም። ያንን አስወርቶ ደግሞ ማጣ እጅግ ከባድ ነው የሚሆነው እና ከፍተኛ እና ስራ እንዳለብን ያም ስራ ቀጣይነት መሆን እንዳለበት ምክንያቱም አፌሮል ይህ ጦርነት ራሱ እኮ ዞሮ ዞሮ የቶት መታመም ውጤት ነው። ከባድ ስራ የሚጠብቀን ይመስለኛል። መልካም፣ እንደ መውጫ ቀጣይ በምን ስራ እንጠብቅ? የታካሚው ማስታወሻ የት የት ይገኛል? የታካሚ ማስታወሻ በሁሉም መጽሐፍት መደብር ይገኛል። ዘላለም መጽሐፍት መደብር ነው የሚያከፋፍለው። አሁን ኦልሬዲ ያው እኔ በደረሰኝ እንትኖች ብዙ ሰው ወዱታል። ለምን ላይ ራሱን የሚያይበት ነው። በግጽ በያቤዝ በኩል አድርጎ ሁሉም ሰው ራሱን የሚያይበት ነው። ስለዚህ የችግሩም እንትን እንዳልኩሽ ጤና ጥበቃ የሚያስቀምጠው ችግር ነው። ኦልሬዲ ደብሊውኤችኦ የሚያስቀምጠው ሰፊ የሆነ ችግር ነው። ችግሩም በስፋት እዚህ ላይ አንስቼዋለሁ፣ ሰዎች እንዲረዱት አድርጌያለሁ። አሁን ኦልሬዲ ቁጥር 2 የታካሚ ማስታወሻ መድኃኒት የሚል ኦልሬዲ ኦልሞስት አልቋል። ቆንጆ መጽሐፍ ነው። እኔ በግሌ ለራሴ ራሱ በጣም የወደድኩት መጽሐፍ ነው። በዛ መጣለው ብዬ አስባለሁ። ምክንያቱም ቶት እኛ ሀገር እንዳልኩ ሁለት ቲዎሪዎች አሉ ዓለም ላይ ማቴሪያሊስትና አይዲያሊስት የሚባሉ ነው። አይዲያ ቶት ነው መታከም ያለበት፣ ምክንያቱም ኤቭሪቲንግ ከቶት ነው የሚመጣው። ይህንን እንትን ከመሰራትሽ በፊት ሀሳብ ነበረ፣ ይሄ ቤት ከመሰራትሽ በፊት ሀሳብ ነበረ። ስለዚህ ሀሳብ እኛ ቶታሊ ሀሳብ መታከም ሀሳብ ጤነኛ በሽተኛ ሀሳብ አለ። እዚህ ከእሱ ጋር በተያያዘም አድርጌ እነዚህም በሽታዎች አድረስ ማድረግ እንዳለብን መድኃኒት የሚል መጽሐፍ ሁለተኛ ቁጥሩ ቶልምስ ታልቋል። ስለዚህ እሱ ደግሞ ምትደግዳግመኛ እንገናኛለና ተስፋ አድርጋለሁ። በጣም ነው የማመሰግነው ዶክተር ስለነበረን ቆይታ። ሳራኔም በጣም አመሰግናለሁ እንግዳ ሲያርግ ስለገበስ። መልካም ተመልካቾቻችን፣ ከዶክተር መለሰ ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት በሌላ እንግዳ በሌላ ፕሮግራም እንመጣለን። እስከ ሳምንት መልካም ሳምንት ይሆንላችሁ።